إثيوبيا كجابان غاري اللاتين تاريخ هاي جنينات لما تناكر عندما تسرع مكتل تقلاي مسترنا يوچكو داي مستر دمك أما كونن تناكرو مكتل تقلاي مسترنا يوچكو داي مستر دمك أما كونن بإثيوبيا يفاي سراغو منيت يادرغو كمي جنيوت يجابان يوچكو داي مستر هاشي يوشيما ساگار ويتار غوال ويتون تكتلوم لطمريوچ بغارا مغلج أسطوال إثيوبيا نجابان جنينات تاريخ هاينا رجيما متاتن ياسكو تر مونوني تكاسو تاتو دمك أما كونن የውጭ ጉዳይ ሚኒስትሩ ጉብኝትም የዚህ ስኬታማ ግንኙነት ማሳያ ነው ብለዋል። ሁለቱ ሀገራት ቀጣይ ግንኙነታቸውን በሚያጠናክሩ ጉዳዮች ላይ መምከራቸውንና በጋራ ለመስራት ከስምምነት መድረሳቸውም ተገልጿል። በዚህም በንግድና በኢንቨስትመንትና በሌሎች ጉዳዮች ላይ በጋራ ለመስራት ተስማምተዋል ተብሏል። የጃፓን የውጭ ጉዳይ ሚኒስትር ሃያሺ ዮሺማሳ በበኩላቸው ጃፓን ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንደምትቀጥል ተናግረዋል። የሁለቱን ወገኖች ውይይት የተከታተለው ሪፖርተራችን ተስፋዬ ጫኔ እዚህ ስቱዲዮ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ያደርሰናል ተስፋዬ እንደምናልክ። ነባንዲና እስኪ ሁለቱ ወገኖች እንግዲህ ከውይይት በኋላ የጋራ መግለጫ ሰጥተዋልና ምን ስምምነት ላይ ደረሱ ኢትዮጵያና ጃፓን? መልካም እንግዲህ ቀደም ሲል ለማንሳት እንደሞከርከው ኢትዮጵያና ጃፓን በተለይ ደግሞ የረጅም ጊዜ ታሪካዊ ግንኙነት ያላቸው ሀገራት እንደሆኑ ነው የሚነገረው። እንግዲህ ታሪክንም ወደ ኋላ ስናስታውስ በተለይ ደግሞ ወደ 1930ዎቹ ገደማ በአጼ ኃይለ ሥላሴ አገዛዝ ዘመነ መንግስት እንደነበርና ከዛን ጀምሮ ታሪካዊ ግንኙነት እንዳላቸው ወደ በኋላ ላይ ደግሞ በ1958 በፈረንጆች የዘመን ቀመር ማለት ነው ሁለቱ ሀገራት አምባሳደር ጭምር መመደባቸውና በጃፓን ኢትዮጵያ አምባሳደር በኢትዮጵያ ደግሞ የጃፓን አምባሳደር መመደባቸው ነው የታሪክ የሚያስታውሰው። እንግዲህ ከዚያ በኋላ ላሉት በርካታ አመታት ከ60 በላይ አመታት ገደማ ሁለቱ ሀገራት ስኬታማ የሚባል ታሪካዊ ግንኙነት እንዳላቸው ነው የሚነገረውና ቀደም ሲል አንተም ስታነሳው እንደነበረው በየጃፓኑ የውጭ ጉዳይ ሚኒስትር ሃያሺ ዮሺማሳ በኢትዮጵያ የሥራ ጉብኝት እያደረጉ ነው የሚገኙትና እንግዲህ በማለከ ማለዳ ጀምሮ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ሰፋ ያለ ውይይት አድርገዋል። እንግዲህ ከውይይታቸው በኋላ ለጋዜጠኞች መግለጫ ሰጥተዋል ሁለቱ መሪዎች ማለት ነው። እንግዲህ በመግለጫቸው አቶ ደመቀ መኮንን ያነሱት ቀደም ሲል ስናነሳው የነበረው የሁለቱ ሀገራት ግንኙነት እጅግ የተሳሰረና በታሪክ የሚገለጽ ታሪካዊ የሚባል ግንኙነት እንደነበር ነው እሳቸው ሲያነሱት የነበረው። የውጭ ጉዳይ ሚኒስትሩ ጉብኝትም ይሄንን ረጅም አመታት ያስቆጠረ ታሪካዊ ግንኙነት የሚመጥን ስለመሆኑ ነው እሳቸው በስፋት ሲያነሱት የነበረው። እንግዲህ በዚህም በሁለቱ ሀገራት መካከል በተለይ ደግሞ በንግድ በኢንቨስትመንት በልማትና በተለያዩ ጉዳዮች ላይ በጋራ ለመስራት ስለመስማማታቸው ነው እሳቸው ሲያነሱት የነበረው። ከዛ በተጨማሪ እንግዲህ በሀገራዊ ጉዳይ በሀገራዊ ቀጠናዊና እንደዚሁም ዓለም አቀፋዊ የጸጥታና ሌሎች ጉዳዮች ላይ በስፋት መምከራቸውና ሁለቱ ሀገራት እንዴት ባለ መልኩ በትብብር መስራት ይተበቅባቸዋል በሚለው ላይ ከስምምነት ስለመድረሳቸው ነው። በተለይ ደግሞ በሁለቱ ሀገራት ያለውን የንግድ ግንኙነትም እንደዚሁ የበለጠ ለማጠናከር አሁን ከነበረበት የበለጠ ለማጠናከር የጋራ ስምምነት ላይ ስለመድረሳቸው እንደዚሁ አቶ ደመቀ አንስተዋል። በነገራችን ላይ ነባ በ2018 በፈረንጆች የዘመን ቀመር የነበረውን የሁለቱ ሀገራት የንግድ ግንኙነት ስንመለከት እንኳን ኢትዮጵያ ወደ ጃፓን የ5.6 ቢሊዮን የጃፓን የን የሚያወጣ ቁሳቁሶችን ወደ ጃፓን ስለማላኳና እንደዚሁም ደግሞ ወደ 11.6 ቢሊዮን ዶላር ማነው የጃፓን የን ገደማ የሚሆን እቃ ወደ ሀገር ውስጥ ማስገባቷን ነው የሚያመለክተው። ስለዚህ ይሄ ሰፊ ግንኙነት ነው ያላቸውና ከዛ በተጨማሪ እንግዲህ ታሪካዊ ግንኙነታቸው ቀደም ሲል ሳነሳለ ነበርና ሰፊ እንደመሆኑ መጠን ይሄንን አሁንም ወደ ላቀ ደረጃ ማስፋት ይገባልና በዚህ መልኩ በስፋት ለመስራት ከስምምነት ላይ ደርሰናል የሚል ነገር አንስተዋል። የጃፓኑ የውጭ ጉዳይ ሚኒስትር ሃያሺ ዮሺማሳም እንደዚሁ ሲያነሱት እንደነበረው የሁለቱን ሀገራት ግንኙነት ታሪካዊ እንደመሆኑ ከዚህም በላይ ማስፋት ይተበቅብናል፣ ብዙ ነገሮች ላይ መስራት ይተበቅብናል የሚል ነገር አንስተዋል። ከተራዶ ድርጅት ጋር በተያያዘ የጃፓን ኢትዮጵያ ውስጥ በርካታ ስራዎችን እየሰራ ነው፣ ድጋፍ እያደረገ ነው የሚገኘው። ነገር ግን አሁንም በስፋት መስራት ይተበቅብናል። በተለይ ደግሞ የደቡብ አፍሪካውን የሰላም ስምምነት በሚመለከት አተገባበሩ በቀጣይ ምን ድጋፍ ማድረግ አለብን በሚለው ጉዳይ ላይ እንደዚሁ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ውይይት ማድረጋቸውና አስፈላጊ የሚባለውን ማንኛውንም ድጋፍ ለማድረግ ከስምምነት መድረሳቸውና ጃፓን ለዚህም እርግጠኛ መሆኗና ፍላጎት እንዳላት የሚል ነገር አንስተዋል። ከዛ በተጨማሪ ቀደም ሲል ስናነሳቸው የነበሩት ከንግድ ኢንቨስትመንትና ሌሎች ጉዳዮች ላይ እንደዚህ ይህንን ግንኙነታችንን አጠናክረን እንቀጥላለን የሚል ነገር አንስተዋል ውጭ ጉዳይ ሚኒስትሩ። እናመሰግናለን ተስፋዬ ላደረስከን። አመሰግናለሁ ነብዩ።